ሶዳሬቲዩ በስልክ አላወራችሁም ከሱ ጋር? ከሱ ጋር ማውርተናል። ምንድነው ሚልሽ? እስኪ ሚልሽ ንገረኝ። ያለኝንማ አንተ ካወራህ ወዲህ ያወራኝ ይቅርታ ነው በቃ ያለኛል። አሰማ ይችላል። አሰሚኝ እስኪ። አሁን ቤት ነሽ እንዴ? አይደለም ማልሆን ምን ታደርጋለህ ከኔ ቤት? በቃ እኮ ምንድነው ቆይ ደፈረኝ ነው? አንቺ አሁን ወንድ ልጅ አለሽ ወንድም አለሽ አይደል? እኮ ልንገርሽ አይን ይኸውልሽ እየሰማሽ ነው? አዎ እየሰማሁ ነው። እኔ እኮ ተዳርቻለሁ እንሄዳለን አይደል? ቁጭ ብለን እናወራለን እንደሱ ጋር አዳምጪኝ ሀይሚ ስናደርግ አንድ የተሳሳቱ ያን ሰዓት ሙሉ ስናደርግ እኔ ሳፈልግ ይቀርተች ነው ሰዎች ማለታችን ሳልፈልግ ስንት ስትብር እግሬ እንዴት እንደጓጎለ ባዩ ሀይ ሀይሚ ቆይ ሀይሚ ሀይሚ አንቺ ምስክር የለሽም። ሰዎች እኮ አላሸሽኝ ምን እነሱን ስጠይቁኝ አዎ አረጃሉ ብዬ አምኛቸዋለሁ። እኔ መግዳ እችላለሁ እኮ አስታራቂ ይህን ጉዳይ ያውቁታል እሳቸው። ይቅርታ አሸገርኩት። አዎ ሱባኤ ስለሆነ ሱባኤ ላይ ነው። ይኸውልህ እነሱ የራሳቸውን ጉዳይ ራሳቸው ያውቃሉ። እኔ ግን አስታርቂ ነው ያለኝ። ማንንም ህዝብ እዚህ ሰፈር ስለማስታርቅ እኔ መነኩሴ ነኝ። እንደ መነኩሴነቴም ሌላ ነገር ምን ምንም ይሁን እኔ የነገረኝ ነገር የለም። ነይ ሲለኝ ብቻ ነው አነግረ። ሄሎ እማሆይ። አቤት። ስለዚህ እኔ ደግሞ በሃይማኖቴ መጥቶብኛልና ክሬን አስክዶኛልና አይሆንም ነው ያልኩት አይደለ? ክሬን አስክዶኛል ብለሽኛል። በምን እንዳስካደሽ አላወኩም። ነይና አመሰግናለሁ ማሆ። ያቃሉ እሳቸው ጉዳይን ያቃሉ። እኔ እኮ ቤቴን እኔ መልኳል ልሙትልህ ልጄ እኔ ልሙት። አረ አረ ጠላቶትን ጠላቶትን እኔ ቀይቱን ጥቁርቱን አሁን አላቃትም እሷን። ጠላቶትን ጠላቶትን ያው እሷ ምትለው ነው። ደሞ በሱባኤ ሰዓት እንደዚህ አይነት ነገር መግባት ከባድ ነው። አዎ ያለ ፍቃዴ ግንኙነት አድርጓል ከኔ ጋር ነው ምትለው። እኔ እንደዚህ አይነትም ነገር ወደ እኔ የሚመጣ አይደለም። አለሞያን ሞልተዋል። እኔ ታርቅ ያለው አስታርቂኝ ሲለኝ ነው እንጂ በዚህ መንገድማ ቢነግረኝ እኔም እንደዚህ አይነት ነገር አልገባም። እንደዚህ አይነቶች መነኮሳት አይገቡም። እሺ እኔ እናት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እማሆይ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ። እሳቸው ምንም የሚያውቁት ነገር እንደሌለ ነው የነገሩኝ። ስለዚህ አምናቸዋለሁ እሳቸውን። አስታራቂ ቤቴ ያለ ፍቃዴ ቤቴ መጥቶ ሲደፍረኝ ያደረው ሰው ይቅርታ አድርጊልኝ አለኝ የምትል ባለታሪክ እዚህ ስቱዲዮ ነው የምትገኘው። የእድሜሽ ስንት ነው? 30 በሬዲዮ ስም እናውራ ወይስ በትክክለኛ ስምሽ ቤተኛው እናውራ? በሬዲዮ ስም። ስለዚህ ባለታሪክ እያልን እናውራ። ባለታሪካችን የዛሬ ሳምንት በስልክ ገብታ ነበር። በስልክ ገብታ ቅዳሜ ቀን እንግዲህ ነገሩ ሆነ ከተባለ ሳምንት አለፈው አይደል? አንድ ሳምንት አለፈው፣ ቅዳሜ ሳምንት አለፈው። ስለዚህ የዛሬ 9 ቀን ወይንም 10 ቀን በፊት ቤቴ ድንገት የመጣ ሰው ለሊቱን ሙሉ ሲደፍረኝ አድሮ ለሊት ላይ ማንም ሳያየው ከቤቴ ወጣ። እንዳልጮህ አፍኖ የነበረ መጮህ አልቻልኩ፣ መተንፈስ አልቻልኩኝም። ከሄደም በኋላ ጉዳዩን ለሚመለከታቸው ሰዎች መናገር አልቻልኩኝም። አሁን ግን ብዙ የሚያሳስበኝ ነገር ስላለ እገዛ ፈልጋለሁ፣ እርዳታ ፈልጋለሁ ብለሽ ነው ወደኛ አስታራቂ የሬዲዮ ፕሮግራም ላይ ደውለሽ በስልክ የገባሽው። ዛሬ በአካል ገብተሻል። ብዙ ሰዎች ይህንን ፕሮግራም ሲሰሙ እንዴት ሊሆን ይችላል? አንዳንዶቹም አዝነውልሽ ሰምተውሻል። በጣም አዝነው በሴቶች ላይ በእርግጥ በሴቶች ላይ በህፃናት ላይ ያለ ፍቃድ የሚደረግ ማንኛውም አይነት የወሲብ ግንኙነት አስገድዶ እንደመድፈር ነው የሚቆጠረው። ፍቃድ ስላልሆነ ማለት ነው። ፍቃድ ስላልሰጠሽው አንቺም ፍቃድ አልሰጠሁትም ነው የምትይው። ለብዙ ሰዎች ማሳያ ነው የምትሆኝ። ምክንያቱም እንደዚህ አይነት ጥቃት እየደረሰባቸው ቤታቸው የሚቀሩ በጣም ብዙ ሰዎች አሉ። አፍነው ሰው ምን ይለኛል ብለው ለሰው ሳይናገሩ ወደ ሚዲያ ሳይመጡ የሚቀሩ ሰዎች በጣም ብዙ ናቸው። በአጠገባቸው ባለው በዙሪያቸው ባለ ሰው፣ በአባት የሚደፈሩ፣ በእንጀራ አባት የሚደፈሩ፣ በጎረቤት የሚደፈሩ፣ በስራ አለቃ የሚደፈሩ በጣም ብዙ ሰዎች ይህን ነገር አፍነው ቤታቸው ተቀምጠዋል። አንቺ ግን ፍትህ ፈልጋለሁ ብለሽ ነው የመጣሽው። ይህንን ይዘሽ ስትመጪ የደገፉሽም ሰዎች እንዳሉ ሁሉ፣ አይዞሽ ያሉትሽም ሰዎች እንዳሉ ሁሉ ለምንድን ነው ወደ ቤቷ የጋበዘችው? ሌሊቱን ሙሉ እሱም ምላሽ እንዲሰጥ አድርገናል። እሱም ምላሹን እንዲሰጠን በቀጥታ ስልክ ደውለን አስገብተነዋል። እሱም እያለን የነበረው ፈቅዳልኝ ነው፣ ሶስት ዙር ነው ወሲባዊ ግንኙነት ያደረገ ነው። እንዴት አንዲት ሴት አንዴ ልትደፈር ትችላለች? ለምን አልጮችም? ቤቷ የገባሁት እኮ ከምሽቱ 3 ሰዓት አካባቢ ነው። ሰው መጥራት ትችላለች፣ ጎረቤት መጥራት ትችላለች። ግን
ፈቅዳልኝ ወዳልኝ ወዳኝ ፈቅዳኝ ነው ፈቅዳልኝ ነው ግንኙነት ያደረኩት እንጂ እኔ ደፍሬያት አይደለም። ምክንያቱም ለሊቱን ሙሉ ነው ግንኙነት ያደረግነው። ያ ከሆነ ከአራት ቀን በኋላ ነው ማክሰኞ አካባቢ ነው እንግዲህ እናንተም ጋር የተደወለው። ስለዚህ አራት ቀን ሙሉ ዝም ብላ ከተቀመጠች በሰዓቱም ቤቷን እንድሄድ እንድገባ እንድመጣ ፈቅዳልኝ ነው ይሄን ያደረኩት ነው የሚለውና አንቺ በዚህ ነገር በፍጹም አትስማሚም። ከዛም በኋላ ያወራችሁት ነገር አለ። ጉዳዩን ግን ከመጀመሪያ ጀምሮ ልታስረጂኝ ያስገባል። ከመጀመሪያ ጀምሮ የነበረውን ነገር ትነግሪናለሽ። እሺ፣ አመሰግናለሁ። ያው ትንሽ ጉሮሮዬን ስላመመኝ ይቅርታ ጠይቃለሁ ለድምጼ። ሌላው ከቀዳሜ በፊት ምንድነው በባጃጅ መጥተው ነው ቃይ ጠየቁኝ ማለት ነው። ስንት ነው የሚሸጨው ሲሉኝ የኔ አልብረ ነው ስላቸው እሺ በቃ ተመልሼ እመጣለሁ ብለውኝ ሄዱ። ድጋሚ በሁለተኛው ቀን መጣና ስልክ ሲጭኝ ሲለኝ አይ ለምን ፈለክ ስልክ ስለው አይ እቃውን የሚፈልገው ሰው አይቶ እንዲነግርሽ ነው ዋጋውን ይስማማቸው ለስማማቸው ብለው አይተው ዋጋውን እንዲነግርሽ ነው ሲለኝ አይ እንደዚህማ አያስፈልግም መጥተው ራሳቸው ይጠይቁኝ ስለው አይ እኛ ፈልገንሽ ነው በቃ ልናወራሽ ፈልገንሽ ነው ስለኝ አይ ስልኬ ዘግቷል አሁን ስልኬ ስለዘጋ ያንተ ስልክ ልዘው ይችላለሁ ስለው እሺ በቃ ብሎ ስልኩን ሰጠኝ። ስልኩን ጽፌ ያስኩትኝና ከዛ ልክ ስልኬን ቻርጅ አድርጌ ደወውለት ለምን ተፈልጊ ነው ለምንድን ነው የተፈለኩ ስለው ልጅቱን በደንብ ነው ማቀው ቤተክርስቲያን ሲዘምር አቀዋለሁ ቁልፍ ሚዞ ምናምን ከቢሮ ቢሮ ሲል አቀዋለሁ በደንብ ነው ማቀው እኔ እሱ ግን እኔ ነኝ ያቀኝ። በዚህ አጋጣሚ የእምነት ተቋማትን ስም እዚህ መጥቀስ አይቻልም። የትኛውም አይነት እምነት በዚህ ቦታ ላይ አይጠቀስም። ምክንያቱም ግለሰቦች የሃይማኖት ተቋማትን ስለማይወክሉ ስለዚህ የእምነት ተቋም ስም መጥቀስ አይቻልም። ግን የነበረው ነገር ማውራት ይችላል። ያው ስለማቀው በዛ በኩል ስለሆነ አዎ የግለሰቦችን ስምና የእምነት ተቋማትን ስም አንጠራም። ይሄንን ማናደርግበት ምክንያት ግለሰቦች የሃይማኖት ተቋምን ስለማይወክሉ የግለሰቦች ድርጊት የትኛውንም አይነት የሃይማኖት ተቋምን ስለማይወክል የነበረው ነገር ማውራት ይችላል። ግን ከተቋማት ጋር ያለውን ነገር ስም ከመጥቀስ እንቆጠባለን። እሺ አይ የማቀው በዛ ደረጃ ነው የሚለው ነው እንጂ በሌላ በኩል አለም። ከዛን ሰጠው ደወለልኝ አይ ለምን ተፈልጌ ነው የደወልሁልህ ለምን ተፈልጌ ነው ስልክህን ስለው አይ እኔ ላወራሽ ፈልጌ ነው ማወራሽ ስላለኝ ነው እግዚአብሔር በሚያውቀው እኔ ማወራሽ ስላለኝ ነው አለ። ምንድን ነው የምታወራው ስለው አይ አንድ ቀን አወራሻለሁ በአካል ተገናኝተን እያለኝ ከዛ ስልኩን ዘጋሁበት። ከዛ ድጋሚ ደግሞ አሁንም ደወለልኝ ያለሁት እዚህ ቦታ ነኝ እና ልምጣ አለኝ ቀን ማለት ነው። አይ እኔ ስራ ላይ ነኝ ቤቴ እንዳትመጣ ደግሞ አያስፈልግም ቤቴ እንድትመጣ አልፈልግም ስለው ምን ችግር አለው ምናምን እንደውም ደበረኝ ብሎ ቀረ አልመጣም። ከዛ በሶስተኛው ቀን ማታ ነው ናታ ቀዳሜ ዕለት ማታ በራ አንኳኳ እኔ ቤት ቁጭ ብያለሁ ሰዓት አላየሁኝም በእርግጥ ስምት ሰዓት እንደሆነ ከሁለት ሰዓት ግን አያልፍም። ከዛ በራ አንኳኳ ቤት ስለሆነ ነኝ አይሚ እና እንደ ክፈችልኝ ትንሽ አውርቼ ልሂድ አንደኛ ሰንበት ነው ሁለተኛ እንደዚህ አይነት ልጅ ነኝ በቃ በጣም በእምነት የታማኝ ነኝ እና ምንም ላደርግሽ አልችልም እና ትንሽ አውርቼ ልሂድ ፈልጌ ነው ከፈችሌ በአካል ላውራሽ በአካል ማውራት ስለምፈልግ ነው ሲለኝ እንዴ ሰዓት እኮ አልፏል አሁን መሽቷል ደግሞ ቤተክርስቲያን እንደዚህ አላድርግ ከሆነ አይቻልም ስለው አይ በቃ ትንሽ ማውራት ፈልጌ ነው አለኝ። እሺ በቃ እንዴ ብዬ ከፈትሁለትን ስለው አይ በቃ ማውራት ፈልጌ ነው ብሎ ወንበር ላይ ውጫ ለምንድን የምታወራኝ ስለው አይ በቃ እንደውም አልወጣም ታመጫለሽ ለምን ስለው በቃ እንደውም አልወጣም በቃ ብሎ ከዛ ቅፍ አድርጎኝን ብቻ ውርውር ነው ያደረገኝ መኝታ ላይ ውርውር አደረገኝ። ከዛ በቃ እኔ ምንም አይነት ነገር እንዳታደርግ ስለው እኔ ምንም ነገር አላደርግሽም እኔ የናህል አመት ሞልቶኛል በቃ በእምነቴ በስንበት ወርቴት ለምን እንዲህ አደርግሻለሁ እኔ ድንግል ማርያም አታሳድረኝ ትድፋይ ብሎ እግሬ ላይ ወደቀብኝ ምንም አላደርግሽም ሲል ማለት ነው እግሬ ላይ ወደቀ። እኔ ምንም አላደርግሽ ፍጹም ምንም አላደርግሽም አንደኛ ሰንበት ነው እንዴት እኔ ሁለተኛ ደግሞ እዚህ ነዋሪ ነኝ አንቺ የተከራይ ነሽ ልትሄጂ ትችያለሽ እኔ ሀዚህ ነዋሪ ስለሆንኩ ምንም ነገር ስሜ እንዲጠፋም አልፈልግም ለምን ምንም አይነት ነገር እኔ የራሱ እንደቀረሁሽ ቤትሽም እንደመጣሁ ማንም ሰው እንዲሰማ አልፈልግም አለኝ። ከዛ ጥቅልል አድርጎ ብቻ ላይ ነው በቃ ወድቆ ምንም አትንካይ በቃ ስል እሱም የማለ በቃ የማለ ምንነቱ ነው የማያውቅም ትንሽ ግን ጠጥቷል ምንም ነገር አያውቅም ራሱን በቃ ምንም አይሰማኝም እኔ የምለውን ነገር ምንም አያደምጥም ብቻ በቃ ራሱ መታገሉ ብቻ እኔ እንደዚህ ልሆን ነው እኔ ልጮህ ነው ስለው በቃ ላይ ነው ትንሽ ታለብኝ። እሱ ፍቅድ እኮ አልነበረብሽም አሁን እየታገለሽ ከሆነ አቅፎሽ አልጋ ላይ ከወረወረሽ ላይሽ ላይ ተኝቶ የሚታገለሽ ከሆነ መለመንም ለመጮህ ፍቃድ እሱን መጠየቅም አያስፈልግም መጮህ ነው ድረሱልኝ ማለት ነው የሚያስፈልግ የነበረው። አሁን ይሄ ነገር ለምን አላደረግሽም እያልኩ ልወቅስሽ ፈልጌ አይደለም፣ ግን እሱን ምንድነው የምትለምኘው? በቃ ረዲኮ አቅፎ አልጋ ላይ እየወረወረሽ እየታገለሽ ነው አይደል? የመድፈር ሙከራ ነው ይሄ አይደል? ያ እስኪሆን ድረስ ልጮህ ነው እንደዚህ እንደዚህ አታድርግ እባክህ እያሉ እሱን ከመለመን ይልቅ
ጎረቤት ሰው ካለ መጥራት አይሻልም ወይ? ድምጽ ማሰማት አይሻልም ወይ? ለምንድነው አፈነሽ ጸጥ ብለሽ እሱስ ከደፍረሽ ትራስ የጠበቅሽው? ምንም አይነት ድምጽሽን መስማት አልፈልግም። በቃ ምንም አይነት ድምጽሽን መስማት አልፈልግም። አንደኛ ደግሞ እቃዎች የተጣጣው አሉና ስለታም ነገር ምስር የሰላላ ፈራው ለህይወት የከዛ ለሌላን ታኝቶ አፍኖዘኛ ልነክስ ነው ይያልኩኝ ራሱ ይያልኩት በቃ ለሌላን ይጥሉ ምንነቱን ማያቅም በቃ እና አፍኖኛል በቃ ለአፌ ላይ ነው ትኝት ያለብኝ እና በቃ ድጋሚ ደግሞ እንትታለኝ በኋላ ደግሞ ድጋሚ እንት ስለሰል እኔ ልብስ የለብሽ ቁጫል ወይ በቃ ቁጫው ለጮም አልቻልኩኝም በቃ ቁጫው ተደብረ ቁጫልሁኝ ከዛ በቃ ምንም አይነት ሰው እንዳይሰማ የሰፈር ሰው አንድም ሰው ከሌ ከሌ አይሰማ እስከ 8 ሰዓት እስከ 8 ሰዓት እሱ የነገረኝንም ነገር ሚዛናዊ ለማድረግ ማካተት ስላለብኝ ነው ምናልባት የዛሬ ሳምንት ይሄንን ፕሮግራም የሰሙ ሰዎች በቀጥታ ስልክ መስመር ላይ አስገብተናል ፈቅዳልኝ ነው ቤቷ የገባሁት 3 ጊዜ ነው ግንኙነት ያደረግነው ምንም በምንም አይነት ሂሳብ እኔ ደፍሬያት አይደለም በኋላ ቆጭቷት ካልሆነ በስተቀር እሱ ያለው ነው ምልሽ በኋላ ለምን አደረኩ የሚል ስሜት ተሰምቷት ካልሆነ በስተቀር ፈቅዳልኝ ነው 3 ጊዜ ነው ግንኙነት ያደረግነው እንዴት አንድ ሴት ልጅ 3 ጊዜ ባንድ ለሊት 3 ጊዜ ግንኙነት ስታደርግ እንዴት ጎረቤት አትጠራም እንዴት አትጮህም ግንኙነቱን ካልፈለገች ፈቅዳልኝ ያደረኩት ነገር ነው እንደውም ደፈረኝ ካለች ስሜን እንደጠፋቸው ነው መቆጥረው ነው የሚለው እንደው ምን ይዝምተኛ እንደሆነ ተሰው እንደማልግባባ ተሰው ጋር እንደማልቀራረብ ስለሚያቅ ምንም አታመጣም ብሎ በማሰብ ነው እንደው እንዴት አትጮህም ያለው እኔ ከሰው ጋር እንደማልግባባ ድምጽ እንደማይሰማ ስለሚያቅ ነው እንደው ደፍሮ ቤቴ ሊመጣና ለሌላ ነገር ሊዳርገኝ ይቻለው እንጂ እኔ በመጮህ ማፍኖኛል በቃ ምንም መጮህ ማልቻልኩኝም አይደለም ግንኙነቱ አንድ ጊዜ ብቻ የተደረገ ግንኙነት አይደለም ነው አዎ ሁለት ጊዜ ነው አንድ ጊዜ ብቻ የተደረገ ግንኙነት አይደለም እሱ ያነሳው ነገር ነው እሱ እንደ መከራከረ ቤትኛው መንገድ ባለ ትዳርም ቢሆን አይደለም በጓደኝነት አይደለም በሩቅ መተዋወቁ ሰዎች ሆናችሁ በትዳር ውስጥ እንኳን ሆኖ ቢሆን ያለ ፍቃድ የሚደረግ የወሲብ ግንኙነት እንደ መድፈር ነው የሚቆጠረው ፍቃድ ያስፈልጋል ስለዚህ ምንም አይነት ፍቃድ አልሰጠውም ነው ያልሽ ያለሽው አንቺ ምንም አይነት ፍቃድ አልሰጠውም እንደውም እኔ በቫይረስ የተያዝኩኝ ስነው ያልኩት በቃ በቫይረስ የተያዝኩኝ ስለው ይብላኝ ነው ያለኝ ለምን እኔ አንተ አይደለህም ቀርቶ ማንንም ሰው በእኔ የተነሳ እንዲጠቃ አልፈልግም እኔ በቫይረስ የተያዝኩኝ ስለዋን ከተወኝ ስለው እንደውም ይብላኝ በቃ የፈለገ ይሆን አልመረሽም ይብላኝ ነው ያለኝ ከዛስ በኋላ ምንድን ነው ከዛ በቃ ዳፍሮኛል ከዛ ለክስም ለጧት በቃ ሲነጋ ነው የምትሄደው የፈልገን ሰው አይቶ ሳይሞቁ ሰው አይቶ ነው የምትሄደው ከቤት ውስጥ መጥተም ትሄደው እንጂ ሰው ሳይሃት ሄደም ስለው አረ እኔ አንቺ ሰው እንዲያዩ ፀሐይ እንዲሞቀው ለምንድን ነው ሰው ሳይየውማ በቃ ሰው አይቶኛል በቃ እዛ ጋር የሆነ ችግር እንደተፈጸመብኝ ሰው አይቷል እንጂ ሰው በድብቅ ማደርገው ነገር ምንም አይኖርም በድብቅ ለምን ይሆናል የወንጀልም ለኔ ለራሴ ኃጢያት ነው ለምን አደርጋለሁ በድብብቆሽ ስለዚህ ሰው ሲያይ ነው የምትሄደው ስለው እንደውም ገፍትሮኝ ከዛ እንደዚህ ይያለውኝና ከፋጅ ነኝ በቃ መሄድ አለብኝ ብሎ ገፍትሮኝ ለ920 ጉዳይ ነው ወጥቶ የሄደው ገፍትሮኝ ማለት ነው እሺ ለሊት እሺ ከዛስ በኋላ ከዛ በቃ ዝም ቤቴ ቁጭ ነው ያልኩት ወዴትም አልሄድኩኝም በቃ ተደብቼ ቁጭ ነው ያልኩት ነጋታው ሙድ ነው ወዴትም አልሄድኩኝም ፖስቲፒል መቼ ነው ገስቶ ይዞልሽ በነጋታው ነው ሁድላት እሺ ሁድ በነጋታው ይዞልኝ ወጣ እሺ ይመጣው ሲመጣ እኔ ወደ ሌላ ጋር ደብሮኝ ወደ ዝም በየየርኩኝ መንገድ ላይ ተገናኘሁኝ መንገድ ላይ በባጃጅ እየመጡ አገኝ ጠራኝ አይበታውት ሰጠኝ ያስኩት አይየሁት ከዛ ለዶክተር ነው የደወልኩት የማቀው ዶክተር ስልክ ስላለኝ ለዶክተር ደወልና እንደዚህ አይነት መድኃኒት አመጡልኝ እና ትክክለኛ ነው ስለው አረ በፍጹም እንዳትወስጂ በጣም አደገኛ ነው እና ደግሞ አንቺ ልጅ እንዳትወልጂ የሚያድርግ መድኃኒት ነው በፍጹም እንዳትወስድ በጣም አደገኛ ነው አለኝ እሺ በቃ መሰግናለሁ አልኩ መድኃኒቱን አስቀምጫለሁ ራስ ግን እርግዝና ቢ ተፈጥሮስ ቢሆን አላቅም ግን ማለት ድንገት ለሚደረጉ ወሲባዊ ግንኙነቶች እርግዝና የመፍጠር እድላቸው ካንዶ እንደጋ ከተኛ እርግዝና ሊፈጠር ይችላል ያ ነገር ተፈጥሮስ ቢሆን ለምንድነው ህክምና ቦታ ያልሄድሽው ያልተመረመርሽው? እጄ ተመርምር ያለውኛውን ሳምንትና አሮብ ለት ነው መሰለኝ አርብ ለት ሳይሆን ያረው የለሽም ምናምን ነው ያሉኝ። እንግዲህ ይታወቅ አላቅም። ሮብ ማለት ከስምንት ቀን በኋላ ግንኙነት ካደረግሽ ከሰባት ቀን በኋላ ግንኙነት ካደረግሽ ከሰባት ቀን በኋላ እርግዝና ተፈጥሯል አልተፈጠረም የሚለው ነገር በህክምና መታወቅ ይችላል? አኛ ለእንግዲህ በአምስት ደቂቃም ይታወቃል አለኝ። ይታወቃል አለሽ? እሺ ስለዚህ እርግዝና የለሽ ማተከሰተም አለ። መሰሰብሽ ምንድነው ከእርግዝና ወጪ?
በቃ የጤናዬ ጉዳይ ነው የሚያሳስበኝ። ለምን እኔ ከቤት ውስጥ ማልወጣም ብቻዬን የምኖር ሰው ራሴን ጠብቄ ነው የምኖር ለጤናዬም ቢሆን። ስለዚህ ራሴ ሜዲካል ወስጄ ምርመራ ጤነኛ እንደሆነ አውቃለሁ መረጃው አለኝና የጤናዬ ጉዳይ ነው የሚያሳስበኝ። በቃ የጤና ማለት ምን አይነት የጤና? ኤችአይቪም ቢሆን ሰው በተለያዩ የሚተላለፉ በሽታዎች ሊኖሩ ይችላሉ በሰው ልጅ ላይ እንግዲህ። ያ ነገር በቃ ያሳስበኛል በጣም። ምንድን ነው ለማድረግ የምታስቢው ከዚህ ጋር ተያይዞ? በቃ በእሱ ነው ስለኔ ነው። አንቺም ምርመራ ማድረግ ነው የምትፈልጊው? ምክንያቱም ይህንን ፕሮግራም የሚሰሙ ሰዎች ጤና አካባቢ የሚሰሩ ሰዎች እንዲያግዙሽም ስለምፈልግ ነው። ምርመራ አንቺም ማድረግ ትፈልጊያለሽ? እሱም እንዲመረመርልሽ ነው የምትፈልጊው? በስልክ ነገርሽ። በቃ ጤናዬን ማወቅ እፈልጋለሁ። እኔ ስለ ራሴ አውቃለሁ በእርግጥ ግን የእሱን ጤና ሙሉ ጤነኛ ነው አይደለም፣ ተላላፊ በሽታ አለበት የለበትም የሚለውን በቃ ማወቅ እፈልጋለሁ። እሱ ነው የሚያሳስበሽ? አዎ በጣም። በቃ ስራ መስራት አልቻለሁ። በህግ ጉዳዩን በህግ መጠየቅ አትፈልጊም? እንጂ እፈልጋለሁ እንጂ ለምን እኔ ሳልወድ ሳልፈቅድ ለምን ሳላውቀው ሳያውቀኝ እንዴት መቶ እንዴት ሊደፍረኝ ይችላል? ለምን ነገ ጠዋትም እኮ ሌላ ነው። አልሄድሽም? እስካሁን አልሄድሽም? ሄጄ ፖሊስ ጣቢያ ሄጄ አይመለከተንም ነው ያሉት። ፖሊስ ጣቢያ ሄጄ አይመለከተንም፣ የሴቶችና ህጻናቶች ነው እንጂ ያ አይመለከተንም ነው ያሉት። እሺ ሴቶችና ህጻናት ለምን አልሄድሽም? ለዛ ሄጄ ደግሞ ቅዳሜ ዕለት ስለሆነ የሄድኩት ሰኞ ነው አይደል? ሰኞ ያው ወደ አንተ ጋር መጣሁ። በስልክ አላወራችሁም ከሱ ጋር? ከሱ ጋርማ አውርተናል። ምንድን ነው የሚልሽ? እስኪ የሚልሽ ንገረኝ። ያለኝንማ አንተ ካወራህ ወዲህ ያወራኝ ይቅርታ ነው በቃ እያለኛል። አሰማ እችላለሁ? አሰሚኝ እስኪ። መጀመሪያው ነው እሱ፣ ከዛ ቀጥሎ ያለው ምንድን ነው ያወራችሁ ያላችሁት? ምንድን ነው እያለሻል? አይ አንተ ደውልህለት እንዳለ እሱ ነው አይደል?
እያለ ያለው እኔ የእውነት ድፍርሽ ነው ወይ አንቺን እግዚአብሔር ነው ያለው መካከላችን እኔ ቃል ካድኩኝም አመኛለሁ አይደል እያለ ያለው ጠርተውኛል እኔ ካናገርኩት በኋላ ነው ይሄን ይያለሽ አው ወዳውን ደውሎልኝ አለኝ ነው እንዳለ እኮ ንግግሩ ግን የእውነት እኔ ያን ሁሉ ሰዓት ያን ሁሉ ጊዜ ስናደርግ ነው የእውነት ደፍርሽ ነው ወይ ለምንድን ነው ደፈረኝ ያልሽው የሚል ነገር ነው ያልሽ እኮ ያለው ለምን አወጣሽብኝ ነው ወሬያችሁ ራሱ የማይተዋወቅ አይነት ሰው ወሬ አይደለም ለምን አወጣሽብኝ ነው እኮሱ ለምን አወጣሽብኝ ለምን ተናገርሽ ነው ማንንም ሰው አይስማ እኛው በራሳችን ይቅር እንባባል ነው እሱ ይያለኛል ይቅር ተጠየቀሻለ እሱ ስነሰ ስድምጭ አው አለ ግን እስኪ በስልክ ስንዝጊውና በስልክ እናስገባቸዋለን እሳቸውን ቅድም አናግሬያቸው ነበር ፍቃደኛ እንደሆኑ ነግረውኛል ይሄን ጉዳይ ያቆታል እሳቸው ጤና ይስጥልኝ እንደምን ኖት ሄሎ እግዚአብሔር ጤና ይስጥልኝ ይቅርታ አሸገርኩት አይደል ይቅርታ አሸገርኩት አው እስኪ ስለ ጉዳዩ የሚያቆት ነገር እንዲነግሩኝ ነው እኔ እኮ ጉዳይ ማቀው ነገር የለኝም ከሰው ተጣልቻለሁና አስታርቁኝ አለኝ አስታርቁኝ ሲለኝ እኔ የታቃታለሁን ያላቅም አልኩኝ እሺ አሁን ስልኳን ሰጠኝና ደወልኩኝ ነይስኪ የተጣል እንደዚህ ተጣልቻለሁ ብሏልና ነይ ቶሎ አስታርቃቸው አልኳት የተጣሉት በመንድ ነው ምን አደረኩኝ ነው ያለው ተርሶ እሷን ይቅርታ አርግልኝ ያላት ነው እሷን ግንኙነት ያለ ፍቃድ ይስላደረኩ ያውል እነሱ የራሳቸው ጉዳይ ራሳቸው ያውቃሉ እኔ ግን አስታርቂ ነኝ ያለኝ ማንንም ህዝብ እዚህ ሰፈር ስለማስታርቅ እንደነዛው ብዬ ነይቶሎና ነይቶሎ ብላት እሷ ይቅርታ በዛችብኝ ይቅርታማቴ ይቅርታ አለችኝ አይ ነይቶሎ ላስታርቃችሁ ተጣልተናል አስታርቁኝ ብሎኛል አልኳት እኔ እንደሚያስታርቅ ሰው እርሶ ጉዳዩን ምን ብለው ሰሙ ምን አደረኩ ነው ያለው እሱ እኔ ይሄንን አደረኩ አላለኝም ተጣልቻለሁ ነው ያለኝ እኔ መነኩሴ ነኝ እንደ መነኩሴነቴም ሌላ ነገር ምንም ይሁን እኔ የነገር የለም ነይ ሲለኝ ብቻ ነው እሺ ብዬ ነይ ቶሎ አልኳት እሱ አልመጣም አለችኝ እሺ ይሄንን ነው እኔ ማቀው እንጂ እኔ ውስጥ ጉዳያቸውን እኔ አላቅም እያሉ ነው እሳቸው ይሰማሻል አላቅምማ እኔ ነይ ቶሎ ብዬ ነው ሁለቱን ላግባባ አንተስ ምንድነው ጥፋታ አንቺስ ምንድነው ጥፋትሽ ብዬ ላገናኝ ነበረ ላስታርቅ አነግራቸው እሺ ነይ እናትሽ ነኝ ሟይ ነኝ አውቀሽኛል አልኳት እንዲያውም እናታችን እሺ ደርሽልኝ አለችኝ አነግሪያ ሄሎ ማሂ አቤ ስለኔ እኮ እሱ በደንብ ነግሮት እኮ ነው ያለውን ነገር ነግሮኛል መጥቼ ወይ ላናግርሽ ወይም ነይና ላናግርሽ አይደል ያሉኝ ስለዚህ እኔ ደግሞ በሃይማኖት የመጥቶብኛልና ክሬን አስክዶኛልና አይሆንም ነው ያልኩት አይደል ክሬን አስክዶኛል ብለሽኛል በምን እንዳስካደሽ አላወኩም ነይና ላስታርቃችሁ ነው ያልኩት አስታርቁን ተጣልቻለሁ በደንብ ነግሬያቸዋለሁ ለማሆይ በደንብ ነግሬያቸዋለሁ ብሎኛል እኮ ያለውን ነገር ለነሱ ብቻ ነው የነገርኳቸው ብሎኛል ይሄን ካለሽ እኔ ነገሬ ነገር የለም ለኔ እኔ አንቺንም ቁጭ አርጌ እሱንም ቁጭ አርጌ ሌላ ሰው እንደማስታርቀው ላስታርቅሽ ነው ፈለኩት እንጂ እኔ ሌላ የተጣላችሁበትን ኬዝ እኔ ምንም አቀው ነገር የለኝም እኔ አንቺን እንኳን ራሱን አሁን ባይኔ አላቅጭም እኔ አላቅሽም ባይኔ እንኳን እግዚአብሔር በሚያውቀው በመታችን በመታውቀው እኔ አንቺን አሁን ቀይቶኝ ጥቁርቶኝ እኔ ማቅሽ ነገር የለኝም ግን ስልክሽን ብቻ ስለሰጠኝ አስታርቁኝ ስላለኝ የማስታረቅ ስራ ለመስራት ነው እንጂ እኔ ሌላ ጉዳይ ማቀው ነገር የለኝም
አመሰግናለሁ ማሆ ያቃሉ እሳቸው ጉዳይን ያቃሉ ስላለቺ ነው እርሶ ጋር ሜደወልኩት እኔ እኮ ቤቴን እኔ መልኳ ልሙት ለልጄ እኔ ልሙት አረ አረ ጣላቶትን ጣላቶትን እኔ ቀይቱን ጥቁርቱን አሁን አላቃተም እሷን ጣላቶትን ጣላቶትን ያው እሷ የምትለው ነው ደሞ በሱባኤ ሰዓት እንደዚህ አይነት ነገር መግባት ከባድ ነው አዎ እሷ የምትለው እንግዲህ ቀዳሜ ቀን ቤቴ መጥቶ ያለ ፍቃዴ ግንኙነት አድርጓል ከኔ ጋር ነው የምትለው እንደዛ ስለሆነ ያንን ነገር እሳቸው ሊያስታርቁ ማህላችን ገብተዋል ስላለች ነው ወደርሶ ጋር የደወልኩት እናታችን እኔ እንደዚህ አይነትም ነገር ወደኔ የሚመጣ አይደለም አለሞያን ሞልተዋል እኔ ታርቅ ያለው አስታርቂኝ ሲለኝ ነው እንጂ በዚህ መንገድ ማጥ ይነግረኝ እኔም እንደዚህ አይነት ነገር አልገባም እንደዚህ አይነቶች መነኮሳት አይገቡም እሺ እኔ እናት ያታ ደጋግም እኔ አልኳት ምክንያቱም ሁለቱን ቁጭ አርጌ ነው ማነጋገር የነበረ ስለነበረ ይቅርታ አለችኝ እሺ ብዬ ዘጋው ስልኩ እሺ እኔ እናት በጣም ነው ማመሰግነው እግዚአብሔር ያክብርልኝ ማሆይ እግዚአብሔር ያክብርልኝ እኔ ማመሰግናለሁ እሺ እሺ እሳቸው ምንም የሚያቆት ነገር እንደሌለ ነው የነገሩኝ ስለዚህ አምናቸዋለሁ እሳቸውን ምንድነው የሚሰማሽ ነገር ምን ለማድረግ ነው ያሰብሻለሽ በቃ እንግዲህ ህግ እንደፈቀደ ነው አግደን ሞሰን አልችልም ህግ እንደሚመረው ግምራው እንዴው ተሳስቻለሁ የኔ ስህተት ነው ይሄን ባላደረኩ ብሎ ብለሽ ምትቁም የሚቆጭሽ ነገር አለ አዎ ሰው ማመኔ በቃ በጣም ይቆጨኛል ለምን ቤት ውስጥ ነው እኔ ታስሬስ የቆም ስረኛ ማለት ነው በቃ እኔም ደሩ ማንንም ሰው ያቃል ስለኔ ከቤት ውስጥ አልወጣም ስለዚህ ሰው ማመኔ በጣም ይቆጨኛል በቃ ሰው ሰላምን ደሞ ተሰው ጋር እንዴት ኖራለሁ ላልሁኝ በሳቱስ ወዲያ ሆኖ አሁን ለምሳሌ ቅድም ያለ ነበር እሱ ምንም ማስረጃ ቆይ ለሽም እኔ እነሱ ሲደውሉልኝ አስተራቂ ሲደውሉልኝ አመንኩኝ እንጂ አንቺኩ ምንም ማስረጃ የለሽም ይያለሽ ነው በሰዓቱ ህክምና ቦታ መሄድ ጮሆ ሰው መጥራት ይሄ የተደፈረ አይነት ሰው ስሜት የቆጨው አይነት ሰው ስሜት ብዙም አልታየብሽም ካራት ቀን በኋላ ነው ማክሰኞ ነው ጋራሱ የደወልሽው ስለዚህ በሰዓቱ ይሄን ነገር አለ ማድረግሽስ አሁንኮ ያው ዞሮ ዞሮ ሰው ሰማሽ አይደል አዎ አይ በቃ ምንም አይነት ሰው ድምጽ እንዳታሰሚ ብሎ ስለአስፈራራኝ በቃ በዛ ስለፈራውኝ ራስ ተደብቼ ነው ከቤት ራሱ አልወጣውኝ ቤት ሰክቼ ነበር የቆየሁት እንደውም በቃ በድባቴ ውስጥ ምግብ ማልበላም ከዛ ወዲያ አንተ የደወልኩልህ በቃ እኔ በጣም በድባቴ ውስጥ ነበርኩኝ ምንድነው እንድንረዳሽ የምትፈልጊው አሁን ምንድነው ግዝሽ ትፈልጊያለሽ እኔ በቃ አንደኛ ጤናዬ ነው እሱም ተመርምሮ ሁለተኛ ደግሞ ያው በቃ ህግ እንዲያየው ነው የምፈልገው ለምን እዛ እየደበረኝ ስራ መስራት አልቻልኩኝ ምን በድባቴ ውስጥ ነው ያለሁት ከዚህ ጋር ተያይዞ ባለ ታሪካችንን ማገዝ ለሚፈልጉ ሰዎች እንግዲህ እንዲደውሉልን እንጠይቃለን ካንቺም ጋር እንግዲህ ጉዳዩ በሚያዝበትን መንገድ ካንቺም ጋር አብረን ለመስራት ከሚመለከታቸው ሰዎች ጋር አብረን ለመስራት ባንቺ ጉዳይ ጥረት እናደርጋለን ለመስራት ጥረት እናደርጋለን የደረሰብሽ ነገር እንዳንዶጣ ተያሳዝናል ምክንያቱም አንዲት ሴት ልጅ ይሄ ነገር በደል ባይደርስባት እዚህ ድረስ ከፍታት መጣም የሚል እምነት አለኝ የግል እምነቴ ነው የግል አቋሜ ነው ስለዚህ ካንቺ ጎን ለመሆን ፕሮግራሙን በተቻለን መጠን ሚዛናዊ ለማድረግ የሱንም ቃል ለመስማት ጥረት እያደረግን ነው ምንገኘው ሌሎች ነገሮች ደግሞ በቢሮ በኩል ካንቺ ጋር ምንሰራቸው ይሆናሉ ግን ባለታሪካችን ስለሆንሽ እዚህ ድረስ ስለመጣሽ እጅግ በጣም አመሰግናለሁ እኔም አመሰግናለሁ ሌላ ባለታሪክ ይዘን ተመልሰን እንመጣለን እስከ 6 ሰዓት ድረስ አስተራቂ ሬዲዮ ፕሮግራምን እየሰማችሁ አብራችሁን ቆዩ በ0994 92211 አንድ ላይ ደውሉልን ለማንም ያልነገራችሁት ለቤተሰብ ያላማከራችሁት በግላችሁ አመቃችሁ ያዛችሁት የኔ ራሴ ግሌ ምለው ሚስጥር አለኝ ካላችሁ ልናማከራችሁ ዝግጁ ነን ጥቂት ረፍት ወስደን ባለታሪካችንን ሸኝተን እንመለስ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር